ሰላም ሰላም እንዴናችሁ ወደ ቻናሌ እንኳን በሰላም መጣችሁ የዛሬ ቪዲዮ የሚሆነው በጣም ቀላል በሆነ መንገድ የፊት ቶነር እንዴት እንደምናዘጋጅ አሳያችኋለሁ ዛሬ ማሳያችሁ 3 አይነት የፊት ቶነር ነው ይሄንን ይመስላል በቀላሉ በኪችናችሁ ውስጥ በመታገኙት ነገር እንዴት አድርጋችሁ እንደዚህ እንደምታዘጋጁ አሳያችኋለሁ የፊት ቶነር እንግዲህ ምን ማለት እንደሆነ አንድ ሰው ሊያውቅ ይችላል የፊት ቶነር ማለት ፊታችንን ከታጠብን በኋላ ወይም ደግሞ ሞይስቸራይዝ ከማድረጋችን በፊት የምንጠቀመው ነገር ነው እንግዲህ የፊት ቆዳችንን ስንንከባከብ ቤዚክ የሆነ የቆዳ እንክብካቤ ያለ ለምሳሌ ፊታችንን እንታጠባለን በሳሙና ከዛ ቶን እናደርጋለን ከዛ ሞይስቸራይዝ እናደርጋለን ማለት ነው ይሄ ቤዚክ የሆነ ነገር ነው ያው ቀን በቀን የምናደርገው ነገር ነው በመሃል ግን የምንጠቀማቸው ሲረሞች ሊኖሩ ይችላሉ እንደ ቫይታሚን ሲ ሲረም የመሳሰሉት ማለት ነው ስፔሻሊ እንደዚህ ሃይፐር ፒግመንቴሽን ይሄ እዚህ አካባቢ የሚጠቁርብን ከሆነ የብጉር ጠባሳ ካለብን ግንባራችን ጋር የሚሸበሸብ ከሆነ አይናችን አካባቢ የሚሸበሸብን ከሆነ ለዛ የሚሰሩ ሲረሞች አሉ አሁን ወደዛ ዝርዝር ውስጥ አልገባም ዛሬ ስለ ቶነር ነው መነግራችሁ ለምን እንደሚጠቅምና እንዴት አድርገን በቀላሉ በቤታችን ውስጥ ማዘጋጀት እንደምንችል እነግራችኋለሁ ማለት ነው ምክንያቱም ከገበያ ላይ ያሉ ቶነሮች አሉ ነገር ግን በውስጣቸው አልኮሆል ፍራግራንስ ምናምን ስለሚጨምሩባቸው ለቆዳችን ጥሩ አይደለም ስለዚህ እንግዲህ ቅድም እንደነገርኳችሁ ቶነር የምንጠቀመው ፊታችንን በሳሙና ከታጠብን በኋላ ነው ፊታችንን ስንታጠብ ሳሙናው ያላጸዳው ነገር ካለ ቆሃሻም ሊሆን ይችላል ወይ ሜካፕ የምንጠቀም ከሆነ ሜካፕም ሊሆን ይችላል ቶን በመናረግበት ሰዓት ቶነሩ ፊታችን ላይ የቀረውን ማንኛውንም ነገር ያጸዳልናል ማለት ነው እንዲሁም ደግሞ የፊት ቀዳዶቻችንስ በመግባት ይሄ ሲበም የሚባለው ትርፍ ወዝ ካለ እሱን ያጸዳልናል ስፔሻሊ ደግሞ ፊታችን ኦይሊ ወይም ወዛማ ከሆነ ቶነር በጣም ያስፈልገናል ማለት ነው እንዲሁም ደግሞ ፊታችንን ከማጽዳት ውጪ የቆዳችንን pH ባላንስ ያደርግልናል ቀዳዶቻችንን ወይ ፖር የሚባለውን ያጠብልናል ፊታችን ላይ ያለ የብጉር ጠባሳ ካለ ወይ የሞተ ቆዳ ካለ የጥቋቁር ነገር ካለ እሱን በጊዜ ሂደት ያጸዳልናል ማለት ነው በጣም ቆንጆ ነው ተወዱታላችሁ እንዲሁም ደግሞ በቀላሉ በኪችናችሁ ውስጥ የምታገኙት ነገር ነው አጠቃቀሙ ደግሞ ጧትና ማታ ነው እናንተ የመረጣችሁትን የተስማማችሁን አንዱን መርጣችሁ መጠቀም ትችላላችሁ ፊታችሁ ላይ ከ15 እስከ 20 ደቂቃ ታቆዩትና ከዛ ተታጠባላችሁ ከዛ ፊታችሁን ሞይስቸራይዝ ማድረግ ትችላላችሁ ማለት ነው አሁን ወደ አሰራሩ እንሂድ በመጀመሪያ የሚያስፈልገን ኪውከምበር ነው ኪውከምበሩን አጥቤዋለሁ ንጹህ ነው ከዛ እንደምታዩት አርጌ እቆራርጠዋለሁ ማለት ነው ያዘጋጀሁትን ኪውከምበር መፍጫዬ ውስጥ ጨምረዋለሁ በመቀጠል ትንሽዬ ውሃ አደርግበታለሁ ኪውከምበር በተፈጥሮ ውሃ አለው ውስጡ ግን ትንሽ ውሃው በዛ እንዲንልኝ ትንሽዬ ውሃ አደርግበታለሁ በደንብ ያፋጫዋል ከዛ ከፈጫሁት በኋላ እንደምታዩት በትንሽዬ ዕቃ አድርጌ እገለብጠዋለሁ ከዛ ትንሽዬ የሎሚ ውሃ አድርግበታለሁ ያው ሎሚ በተፈጥሮ ቫይታሚን ሲ ስለሆነ ቆዳችን ላይ ያለውን ማንኛውንም ጥቋቁር ነገር የብጉር ጠባሳ ምናምን ካለ እሱን ያጸዳልናል ማለት ነው ከዛ በደንብ አድርጌ ሁለቱን አዋህዳቸውና በበረዶ መስሪያ ዕቃ እንደምታዩት ያረኩኝ ገለብጠዋለሁ ከፈለጋችሁ ይሄንን በማጥለያ አጥልላችሁ እንደ ቶነር ዝም ብላችሁ ፊታችሁ ላይ መቀባት ትችላላችሁ ካልሆነ ደግሞ እንደዚህ እንደማደርገው አድርጋችሁ በረዶ ቤት በማስቀመጥ ለተወሰነ ሰዓት እንትን ስኪል ድረስ ከዛ መጠቀም ትችላላችሁ ማለት ነው ሁለተኛው ደግሞ ሩዝ ነው ግማሽ ኩባያ ሩዝ በድስቴ ውስጥ አደርጋለሁ በመጀመሪያ አዋራ ካለው ምናምን ሩዙን አጥበዋለሁ ሩዝ እንግዲህ ያው ለፀጉራችንም ለቆዳችንም በጣም ጠቃሚ ነው ከጥንት ጀምሮ በኤዥያ ሀገራት ሲጠቀሙበት የነበረ ነገር ነው ከዛ ሩዙን ካጠብኩኝ በኋላ ለግማሽ ኩባያ ሩዝ 1 ኩባያ ውሃ አድርግና እጥደዋለሁ ከዛ ልክ እንደዚህ መንተክተክ ሲጀምር ውሃውን ነው የምንፈልገው ስለዚህ በጣም እንትን ማለት የለበትም ውሃውን መምጠጥ የለበትም ከዛ አወጣዋለሁ ከዛ እንደምታዩት በማጥለያ አድርጌ ውሃውን ስለምንፈልገው አጣለዋለሁ ማለት ነው
የሩዝ ውሃ እንግዲህ ለፊታችን ጥራት በጣም ቆንጆ ነው ለሪንክል ይሄ ግንባራችን አይናችን ጋር ለሚሸበሸብብን ነገር በጣም ይጠቅመናል ፊታችንን ብራይት ያደርግልናል እንደምታዩት ውሃው ይሄንን ይመስላል ማቀዝቀዝ አለብን እቃ ላይ ከመገልበጣችን በፊት ከዛ ከቀዘቀዝነው በኋላ በደንብ እንደምታዩት እንደዛ አይነት እቃ አለኝ እቃዬ ላይ እገለብጠዋለሁ ማለት ነው እንደምታዩት የሩዝ ቶነራችን አሁን ይሄንን ይመስላል ሶስተኛው ደግሞ ማሳያችሁ የአረንጓዴ ሻይ የፊት ቶነር ነው በመጀመሪያ ሁለት ባግ ወይም ደግሞ ሁለት እንደዚህ የአረንጓዴ ሻይ አንድ ኩባያ እና ኩባያ ውስጥ እንጨምረውና ከዛም በኋላ ሙቅ ውሃ እናደርግበታለን ማለት ነው ከዛ እስኪቀዘቅዝ ድረስ በደንብ አድርገን እንጠብቀዋለን ከዛ አረንጓዴ ሻያችን ከቀዘቀዘልን በኋላ ይሄን አረንጓዴ ሻውን ብቻው መጠቀም ትችላላችሁ በመቀጠል እኔ አሎቬራ ጄል አደርግበታለሁ የሬት ቅጠል ጄል ማለት ነው እሱን ጨምርበታለሁ ለፊት በጣም ቆንጆ ነው የሬት ጄል ከሌላችሁ ደግሞ ብቻው መጠቀም ትችላላችሁ ከዛ በደንብ አድርጌ አዋህደውና በእቃ ላይ እገለብጠዋለሁ ማለት ነው አረንጓዴ ሻይ ለፊት ጥሩ ነው ከምንጠጣው ውጪ ለፊታችን ለጤናችንም እጅግ በጣም ጥሩ ነው ፊታችን ሪፍሬሽ ያደርግልናል የሞተ ቆዳ ካለ ቆዳችን ላይ እሱን ያነሳልናል እና ይሄን ይመስላል እንግዲህ ቶነራችን ይሄን ይመስላል የኪውከምበሩን ቶነር ፍሪዘር ውስጥ ነው የምታደርጉት የአረንጓዴው ሾና የሩዙን ደግሞ ፍሪጅ ውስጥ ነው የምታስቀምጡት ማለት ነው እስከ 1 ሳምንት ማስቀመጥ ትችላላችሁ ፊታችሁን ከታጠባችሁ በኋላ የኪውከምበሩን ፊታችሁ እንደዚህ ያደረጋችሁ እንትን ትሉታላችሁ በጣም ይንጠባጠባል ከስር ሶፍት መያዝ አለባችሁ ይቀዘቅዛል በጣም ነው ደስ የሚለው ይሄን የምጠቀመው ጧት ነው እንዴ ተጠቅሜው 15 ደቂቃ በኋላ ታጠበዋለሁ የሩዝ ውሃውን ወይ አረንጓዴ ውሃውን ደግሞ የሚያስፈልገን ጥጥ ያስፈልገናል ጥጥ ደግሞ ከሌላችሁ እንደምታዩት ፊቴ ላይ እንደማደርገው ፊታችሁ ላይ መርጨት ትችላላችሁ ከዛ ለ15 ለ20 ደቂቃ ቆይታችሁ መታጠብ ትችላላችሁ ካልሆነ ደግሞ ጥጡ ላይ እንደማደርገው እንደዚህ ረሽታችሁ ፊታችሁን መጥረግ ትችላላችሁ ከዛ ቆይታችሁ መታጠብ ትችላላችሁ ማለት ነው የዛሬ ቪዲዮ ይሄን ይመስላል እንደወደዳችሁ ተስፋ አደርጋለሁ በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው